سلام بتوني ترى منو في لايفلو تمام اللي شالو بزاره فيديو بوس برجر يتبالو برجر بيت لما نيوم ارتو جانيستي نانا برجر اتشن موكرو بلونال سلازي بزاره فيديو هيدن تشيك نارغوالن ياو كان سكاس غلصوني الواشم يتسماني سميت انجدي يالو نغر اسياچو الو تكتاتلو ورا فيديو Hi guys, lamaninyom sti menu achon ya yotno. Andam thakut tani double nagar mi matching. Selezi double burger, double the trouble ilan. Ground beef allo, ya barisga, the boss sauce alla chow, ya boss erasa chow sauce alla chow, ya boss burger. Selezi, you know what sti? Ya B2 special ilan, the big boss. Amis moto aser brno. Ngidi B2 special ablo already. Zaga karab alla chow. Selezi sti, minalbat. እሱን እናዟለን ማለት ነው እስቲ በርገራችን እየተሰራ ነው ያው ከዚህ ጋር አቀበየ ያለውን ነገር ያያየው ነው በጣም ደስ ቢለው ሽታውን እናንተ ብታሽቱ ሞር ነው አሪፍ ነበር ዳቦ ሰላጣ ቲማቲም አለ ሁሉም ነገር እስማ እስማ እኔ ብቻዬን ግን አልጨርሰው አውርቀማል ያስፈራ ለማንኛውም እንግዲህ በርገራችን ተዘጋጅቷል ኤን ይመስላል ኦይ አስማ ያዘው ሶ የቤቱ የራሱ ሶስ አለ ማለት ነው የራሳችሁ ሶስ አይደል ኦኬ ኦሬዲ የቤቱ ማይኒ So, this is normal? Okay. Yo, it's a musco kajalo, and the takatatu, and the rachin, the salamatro, I'm a second. Thank you. Best mom. Guys, yo, I'm going to talk with Burger with Amamudo. Gen Ehulu. Yes, sir, I'm going to say, I'm going to say, and that's just good, the big bossy balal, maybe to one special. But I refer to yo, Chimsun comes to Allen. እንደነገሩኝ ከሆነ ደግሞ የቤቱ የራሳቸው ሶስ አላቸው እንደማነሳው እርግጠኛ አይደለሁም በስማ በለው የታባቱ በስማ ይሄን ይመስላል ብቻዬን አልጨርሰውም ለማንኛውም እስቲ እንግዲህ ከዚህ ጋር ሶፍት ምናምን 4-5 ሶፍት ያስፈልጋቸዋል የመጀመሪያ ጉርሻ ይሄን ይመስላል That's mom. Wow. So go, what time it after? What time it after? Abbas has said what time it is. What did you all know? Yeah, the language index is the link burger. Match you look Bamet and Achu. አሁን ለቪዲዮ ቢየኖ በመጠናቹ የራሳቸው መጠን እዘዙ እና አሁን ደሞ እስቲ የቤቱ ሶስ ለብቻው በቺፕስ ሞክሯል ነው ማለት ነው ዮነ አሁን አታውቁትም አይደል አሁን ትንሽ ይከብዳል ለማለየት ደስ ይላል አሪፍ ይጣፍጣል ለማንኛውም ጋይስ እስቲ ያው ቀደም ቀምሰናል በጣም ጣሙ በጣም አሪፍ ነው ትንሽ እንትን ነው ማስተር ዳር ትንሽ በዛ ይላል እሱም በመርጫቹ ማስተር ደማ አትሆኑ ከሆነ ማትወዱ ከሆነ ያው ማስተር አይደረግ ማለት ይችላልላችሁ አይደል እና በተረፈ ንብላ ያው እንደነገርኳችሁ በጣም ይከብዳል ለመብላት በርገሩ በስማ ከነዳሙን አይነሶት ዳቦ ይገባ በለው ከባድ በርገር ነው አንተ ላስ ቆርጣው አይሻል ዛሌ ቆርጣ ይቆርጥ ዛሌ ጀስ ቢቆርጥ ይሻላል አንተ ይከብዳል በጣም ነው ጋይስ እንግዲህ እንደምታውቁት ይከብዳል ስታዙ አስቆርጡት ያላቀማቹ አትዘዙ ይሄ በቃ የቤቱ ስፔሻል በርገር ነው ትልቅ የሚባለው ነው ስለዚህ ያው ያለም ከያት አይደለም እጨበላለሁ ዳቦ እኮ ፍርፍር አለብኝ ጋይስ እስካሁን ከቀመስኩት በርገር አዲስ አበባ ውስጥ ስጋው በጣም ፍሬሽ ነው ይጣፍጣል
እነቴ ነው ከልቤ ነው መጣጭ ሞክሩት አሪፍ ነው ትንሽ እንትኑ ማስተርዱ ባይበዛ አሪፍ ነበርና አነስ ያለ ነገር ባዝ አሪፍ ነበር ለቪዲዮም ትንሽ ሆነ ከተጨምናለኩባችሁ እንግዲህ አይ የበርገሩ ትልቅነት ነው እሺ እሺ ቴንክ ዩ በጣም እሺ ጋይስ ለማንኛውም ሁለት ቦታ አስቆርጫለሁ ያው አይ ቲንክ አሁን ቀለል ይላል ለመብላት كمل عندنا يا مريم I think yeah የሶሱ መብዛት መሰለኝ ዳቦ ከታች እንዲጠፋ ያደርገው የለም የለም የት እንደ ያላቀም ተቆርጠምኛል እና ስጋ ወፍራም ነው ስንት ነው 3 ብር 3 ስጋ ነው እንዴ አራ 3 ማለት 1 ለት 3 ስጋ አንዱ ራሱ በጣም ወፍራም በጣም ደስ ይላል እንግዲህ እንብላ እንዳላችሁ ይሄው የላችሁ ቺፕሱን ብቻውን የሞከርኩት አይመስለኝም ልሞክረው عارف نو قلت انش تشاو عارف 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 ها اللي لا تاكوزني بس ما غني راساتشو الله ره بس ما انت ره بلو جايز يولاچو انغدي ግማሽ ይደርሻለሁ ምንም አለም ገና ነኝ ገና ነኝ ይበላል ግማሽ አይ ቲንክ ግማሹን ጨርሷለሁ ያው እናንተ ምግብ መጥቷል እንግዲህ ቴክሳስ ይሱ ነው ዋው ነው እንግዲህ ዩቲዩብ ያው እየጨረስኩት ነው ምግቡን አሁን ላይ ያው እስቲ ካሜራማን ይሄን ይመስላል ማለት ነው በጣም ብዙ ነው ሲያቀብጠኝ ትልቁና አዝጄ ካላቅም ይበላው እባካችሁ ያው ያቅማችሁን እዘዙ እናንተ ስታዙ ሁሉም ነገር አሪፍ ነው ያው እንደ አስተያየት ትንሽ ማስተርድ ትንሽ ያው እንደ ቀደም እንደነገርኳችሁ ነው ማስተርድን በጣም ማጥፈልጉ ከሆነ ነግራቸዋቸው እነሱ ያው እንዲቀንሱላችሁ ወይ እንደወጣ ማረክ ይችላልላችሁ ያው እኔ ማስተርድ ብዙም ስለማልወድ ማስተርድ አለው እሱን ሌላ ጊዜ ስመጣ ማስተርዱን አስወጣውና በቃ ፐርፌክት የሆነ በርገሩናል ማለት ነው እስቲ የቀረኝ ነገር የለም ከአንድ እስከ 10 ያው እስካሁን ከቀመስኳቸው እዛም ውጪ ኤሊናውት በርገር ሞከረናል በርገር ኪንግ ማክዶናልድስ ሞከረናል እዚህ ደግሞ ሲምፕል በርገር ሞከረናል ያው የአሜሪካውን በርገር ኪንግ ሞከረናል እሱን 0 ከ10 እየሰጠ ነው በጣም በጣም ደስ የማይል በርገር ነበር የበርገር ኪንግ የኢትዮጵያው ማለትና ከዛ ሁሉ አንጻር ይሄን 8 ከ10 ሰጥቻለሁ በጣም በጣም አሪፍ ነው እንደነገርኳችሁ ነው ያሐቀሜን ባረገው ማስተርዱን አስወጥቼው ቢሆን እና ስጋው ራሱ በጣም ወፍራም ወፍራም ከምር ከመከፍሉት ዋጋ ያ ይሄ አንድ ፓሪ ብቻ ነው ብቻውን ማለት እና ከመከፍሉት ዋጋ በጣም በጣም ቀጭን አርገው ትንሽ የበርገር አይሰጧችሁ እንደስሙ ቦስ በርገር ነው ተላላችሁ ለማንኛውም ዩቲዩብ የዛሬ ቪዲዮ እኔ መስል ነበር መጣችሁ ቼክ አርጉት እናንተ መስቲ ከዚህ በፊት የሞከራችሁ ካላችሁ ኮሜንት ላይ አሳውቁኝ ካንስ ካስር እንዴ ነው አካብጆአለ ወይስ አሳነስኩት አሳውቁኝ የዛሬ ቪዲዮ እኔ መስል ነበር በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ ቻው ቪዲዮ አልቋልኝ ነው ቪዲዮ ካንስ እኔ አላበቃም አብላት Ya me lo